ጸሎቶቻችሁ ያልተመለሱ ተመሰሏችሁ በጸለይ ይቀጡ ማመስገንን ቀጡ አንዳንድ ነገሮቻችን በመስጋና የሚፈቱ ነገሮች አሉ። መልስም እናገኛችሁ ሐዋርያት ሥራ ምዕራፍ 16 ላይ ያላችሁ ስታዩ መጽሐፍ ቅዱሳችሁን ስታነቡ ጳውሎስና ሲላስ በእስር ቤት ውስጥ ሆነው አንድ ነገር ያደርጉ ነበር ታስረዋል አንዳንዴ ከችግር በላይ እግዚአብሔርን ማምለክ ጀመሩ ከምን በላይ ከአስቸጋሪው ነገር በላይ እግዚአብሔርን ማምለክ ጀመሩ አሰረኝ ከምትለው ነገር በላይ ካቅሌ በላይ ነው ከምትለው ነገር በላይ ሆነ እግዚአብሔርን ማምለክ ጀመሩ እነዚህ መሆን ጀምራል መሆን የሚጀምረው ነገር ምንድነው በምስጋና ውስጥ በአምልኮ ውስጥ ከነገር ከፍ ብለ መራመድ ሲጀምር እግዚአብሔርን ስታይ ሰንሰለት መበጣጠስ ይጀምራል መሰረቱ መናወጥ ይጀምራል ብዙዎች ወደ እግዚአብሔር ኪንግደም መምጣት ይጀምራል አንድ ነገር አሁን ደግም ይላችኋል እግዚአብሔር ክብሩ ሲገልጥ ጸሎቶቻችሁ ሲመለሱ እግዚአብሔር ክብሩ ሲገልጥ በክብሩ ብዙዎች ወደ መንግስቱ ለማምጣት ዋንሶጌን ምዕራፍ 11 ላይ ሄዳችሁ የምትመለከቱ አላዛ ከሞት ሲነሳ ብዙ አይዶች በኢየሱስ አመኑ ሐዋርያት ሥራ ምዕራፍ 16 ላይ ደግሞ ጳውሎስና ሲላስ እስር ቤት ሆነው እግዚአብሔርን እያመሰገኑ ሳለ እነሱ እስር ቤት ሆነው ውጭ የሚጸልዩላቸው ሰዎች ነበሩ መልስ ሲመጣ ግን አንድ ነገር ሆነ ብዙዎች ወደ እግዚአብሔር መንግስት መምጣት ጀመሩ የእስር ቤት እስረኛ የእስር ቤቱ አለቃ የእናንተ ኢየሱስ ያስፈልገኛል ማለት ጀመሩ እስረኞቹ ኢየሱስ ያስፈልገናል ማለት ጀመሩ ሰው ተደነቀ ተደንቋል ቆመ ወደ ኢየሱስ መጣ ጸሎቶቻችሁ ሲመለሱ ለእግዚአብሔር ክብር ያመጣል ብዙዎች ወደ እግዚአብሔር ኪንግደም ጎረቤቶቻችሁ ኢየሱስን ማየት ይጀምራሉ ያንተን ኢየሱስ ማምለክ ፈልጋለሁ ማለት ይጀምራሉ ልጆቻችሁ አዎ ያንተን ኢየሱስ ማለት ይጀምራሉ በስራ ቦታ ያንቺ ኢየሱስ ማለት ይጀምራሉ የሷ ኢየሱስ እያለ አንዋሽም ማለት ይጀምራሉ የሷ ኢየሱስ እያለ እኛ ሙስና በፍጹም ገንዘብ ጉቦ አንቀበል የሷ ኢየሱስ እያለ በርግጥ ወንጀል አንሰራም አንተ ባለህበት ቦታ ልዩነት ማምጣት ይጀምራል ምክንያቱም አንተ ጸሎት የተመለሰልህ የእግዚአብሔር ክብር የተገለጠብህ እንደ ፍቃዱ የምትኖር ነህና አሜን ነው